ማንንም ምንን ጠይቀሎ? ከአዲስ አበባ ነው ገብሩ በየነባላለሁ። ጥያቄ ምንድነው? የ97 ተመዝጋቢ ነበርኩኝ ኮንደምኒየም የባለ አንድ መኝታ። ከዛ አንድ ቀጥዬ 2005 ላይ መቀየር ትችላላችሁ መቀጠል ትችላላችሁ ሲሉ እኔ ለቤተሰብ መስሪቼ ስለነበረ ባለ 3 መኝታ አድርጌ 2005 የባለ 3 መኝታ ተመዝጋቢ ነኝ። እስካሁን እየቆጠብኩኝ ያለው እና በኑሮ ውድነትን ተቸግረን በቤት ክራይ ውድነትን ተቸግረን በቃ ከአቅም በላይ ሆነ ጉዳይ ሆነብኝ። እስካሁን ድረስ እድሉ አላገኘሁም አልወጣልኝ እና መጨረሻ ዕጣ ፈንታችን ምንድን ነው? እሺ ተገብሩ በየነ፣ ይሄን ጥያቄውን የሚመለከታቸውን የአዲስ አበባ ቤቶች ኮርፖሬሽን ዳይሬክተር ልጠይቅ። እሺ ንጌታ። ተወዳጅ አድማጮቻችን፣ ለአድማጫችን ለአቶ ገብሩ በየነ ጥያቄ ምላሽ ለማግኘት ወደ አዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ደውዬ ዳይሬክተሩን አቶ ሽመልስ ታምራትን አገኘዋቸው። ጤና ይስጥልኝ አቶ ሽመልስ፣ እንደምናደሩን? እግዚአብሔር ይመስገን። እንዴት አደራችሁ? ደህና። አቶ ሽመልስ፣ ቀደም ሲል አቶ ገብሩ በየነ የተባሉ የአዲስ አበባ ከተማ ነዋሪ በጋራ መኖሪያ ቤቶች ጉዳይ ያቀረቡትን ጥያቄ ሰምተዋል? ሰምቻለሁ። መልካም። እንግዲህ አድማጫችን የሚሉት 97 ዓመተ ምህረት ላይ ተመዝግቤ ነበር ባለ አንድ መኝታ ቤት፣ አልደረሰኝም ነበረ። ሳይደርሰኝ 2005 ደረሰ። 2005 ሲደርሰኝ ያኔ ብቻዬን ስለነበርኩ ነው ባለ አንድ መኝታ ቤት የመረጥኩት። አሁን ደግሞ ቤተሰብም ተመሰረተ፣ ልጆችም መጡና ይቻላል ስለተባልኩኝ 2005 ዓመተ ምህረት ላይ ባለ 3 መኝታ ቤት አደረኩት ይላሉ። ከዛ በኋላ ሌሎች ሲደርሳቸው ያልደረሰኝም እንዲም ነው እንዲያም ነው የሚልም ጠፋ። ቄሱም ዝም መጽሐፉም ዝም ሆነ። እንዴት ነው ነገሩ ጠይቅልኝ ነው የሚሉትና ምን ይላሉ እዚህ ላይ? ጥሩ እንግዲህ የብዙ ሰው ጥያቄ ነው። ያ 2005 ዳግም ምዝገባ ከተደረገ ጊዜ ጀምሮ የ97ም አዲስ ተመዝጋቢ ቁጠባ እየቆጠቡ ቤት እጣ ልጣላቸው ያልደረሳቸው ሰዎች አሉ። ያው ብዙ ጊዜ ተደጋግሞ የሚጠየቅ ጥያቄ ስለሆነ ይሄ ጥያቄ ያው እንግዲህ የከተማ አስተዳደሩ የቤት አማራጮችን ለማስፋት የተለያዩ ጥረቶች እያደረገ ነው እንደሚታወቀው። በእነዚህ አማራጮች ቀጣይ ተጠቃሚ የሚሆኑበት ሁኔታ ይኖራል። ከአሁን በፊትም ነባር ቆጣቢዎች ድሎችን ሰጥተናል። ለምሳሌ ማህበር ቤት፣ አሁን በመንግስት አስተባባሪነት የምንገነባው ቤት በምንፈልገው ፍጥነት እና በምንፈልገው ፋይናንስ ልክ እያገኘን እየገነባን ባለመሆኑ ያው አማራጮችን ለህብረተሰቡ ግልጽ እያደረግን ያለ ነው። ስለዚህ ባለፈው ወደ 54 የሚሆኑ ማህበራት ተደራጅተዋል። ይሄ ከቆጣቢዎች ነው የተደራጀው፣ ግን ፍላጎቱ የአፎርድ ማድረግ የሚችሉ ቆጣቢዎች ናቸው የተደራጁት። ቀጣይም ሌላኛው ዙር ይቀጥላል። ሌሎች ደግሞ ፕሮግራሞች አሉ። እንግዲህ የ70/30 ፕሮግራም በአሁኑ ጀምረናል። ቀጣይ መንግስት በሚያወጣው አሰራር መሰረት የ30%ን ድርሻ በምን አግባብ እንደሚያስተላልፍ በሚያስቀምጠው መንገድ እነዚህ ዜጎች ተጠቃሚ የሚሆኑበት ሁኔታ ይኖራል። ሌሎችም አማራጮችን እያየን የቤት አቅርቦትን ለማስፋት የተለያዩ ጥረቶች ነው የሚደረገው እና ይሄ ተደጋጋሚ በተለያየ የመንገድ ተጠይቆ ምላሽ የሰጠንበት ጉዳይ ስለሆነ ያው ጠያቂያችንም በዚህ መንገድ ታግሰው እንዲጠብቁ ነው የምናሳስበው። ከዚህ በኋላ የጋራ መኖሪያ ቤት ለማግኘት የቤት እድለኞች የሚጠብቁት እጣ አይኖርም ማለት ነው? አይ አይወጣም ብሎ መደምደም አይቻልም። እንግዲህ እንደምታውቀው የ20/80 የ40/60 ፕሮግራም የሚገነባው በቦንድ ብድር ነው እንደሚታወቀው። ማለት አሁን ባለው ነባራዊ ሁኔታ የቦንድ ብድር አቅርቦቱ ትንሽ ጥረት ስላለው እሱ እስኪፈታ ድረስ በምንፈልገው መንቀን ብድር እያገኙ መገንባት ሊያስቸግር ይችላል። ይሄ ግን አይፈታም ማለት አይደለም። ቀጣይ እኛም ያለብን እዳ የቀነስን ስንመጣና አጠቃላይ አሁን ያለው ችግር ሲፈታ የቦንድ አቅርቦቱን በዛው መጠን ሊመጣ ስለሚችል እድሉን በዛ መንገድ እየፈተን እንሄዳለን ብለን እናስባለን። ግን እስከዛው ድረስ መንግስት ሌሎች አማራጮችን እያየ ነው ያለው። አሁን በከተማ ውስጥ የተለያዩ የቤት አማራጮች ተግባራዊ እየተደረጉ ነው ያሉት እና በዚህ ማህበረሰቡ በተለያዩ አማራጭ ዜጎች ተጠቃሚ እንዲሆኑ ይደረጋል ማለት ነው። እንግዲህ ተመዝጋቢዎች እንደምታውቀው 10 ምናምን ዓመት የቆጠቡ አሉ። አዳዲስ ፍላጎትም ደግሞ አለና ይህን ታሳቢ ያደረገው መፍትሄ ነው እየተሰጠ ያለ። አቶ ሽመልስ፣ በ1997 ዓመተ ምህረት የተመዘገቡ ቤት ፈላጊዎች ሁሉም ደርሷቸዋል ማለት ይቻላል? ያልደረሳቸው ይኖራሉ በተለያየ መንገድ። የተወሰኑ የቀሩ አሉ። 2005 ደግሞ ተመዝጋቢዎችም ያልደረሳቸው አሉ እና የነዚህ ከ1997 ጀምሮ ሲቆጥቡ የነበሩ የተመዘገቡ ቤት ፈላጊዎች እጣ ፈንታቸው የሚሆነው ምንድን ነው? ቀደም ብለው በነገሩኝ መንግስት ባስቀመጠው የቤት ማግኛ አማራጭ ብቻ ነው ወይስ ሌላ የታሰበ ነገር ይኖር ይሆን? አዎ፣ የተወሰኑት አልኩ እኮ ቅድም፣ በማህበራት ለምሳሌ 54 ማህበር ከ3500 በላይ ሰው ወደዚህኛው ፕሮግራም ገብቶ ኦልሬዲ አሁን ፕሮሰስ እያደረጉ ነው መሬት ምናምን እየተረከቡ። ቀደም ብለው የተመዘገቡ ቤት ፈላጊዎች በማህበር ተደራጅተዋል ብለው የማህበራቱን የተደራጁ ማህበራት የምቆጥር ጭምር ነግረውኛል። ያም አፎርድ ማድረግ ከቻሉ አሉ፣ ወይም ደግሞ ገንዘቡን አውጥተው መስራት የሚችሉ ከሆነ ብለዋል። አፎርድ ማድረግ ወይም ደግሞ ያንን ከፍሎ መስራት የማይችሉ ከሆነስ ምንድን ነው የሚሆነው? ሌላ አማራጭ ደግሞ እንትን ይላል ማለት ነው። ከዚህ ጎን ለጎን ደግሞ በተመጣጠነ መገ የክራይ ቤቶችን የመገንባት ስራ በስፋት እየተሄደበት ስለሆነ በእነዚህ ችግሮቹን ለማቃለል ጥረት ይደረጋል። ከዛ ደግሞ
አሁን ያልኩ የወንድ ብድር አቀባቦት ሲብር ሲፈጠር ነው መደበኛው ፕሮግራም በዚህ መንገድ እየሰራ ምን ይልበት ነው ያሰብ። ያው እንግዲህ አቶ ሽመልስ የጋራ መኖሪያ ቤቶች በከተማ አስተዳደሩ ነው እየተገነቡ ያሉት በጣም ለኗሪዎች እየተሰጠ ያለው። በአሁን ሰዓት በአዲስ አበባ ከተማ እጣ ያልወጣላቸው የጋራ መኖሪያ ቤቶች አሉ ወይስ የለም? አይ በዛ መንገድ ኦልሞስት አብዛኛው ቤት ተጣጥቶለታል። የተወሰኑ ያልተጠናቀቁ የነበሩ ቀደም ሲል ያልተጠናቀቁ የተወሰኑ ቤቶች አሉ 40% ምናምን የተወሰኑ ለዛ ዛትማት ሲግኒፊካንት ነው ባለ የመልሶ ማልማት የምናምን ስራዎች ታቃለህ ከተማው ውስጥ እየተካሄደ ለዚህ እንደዚህ የዜጎች ያው በመልሶ ማልማት ሲነሱ ኮንዶሚኒየም ቤት እንደትል ስለሚሰጣቸው እሱም እየተጠቀምን ያለ ነው። ከዚሁ ከቤት ጋር ከሚነሱ ቅሬታዎች በርካቶች ከ1997 ጀምሮ በተለያየ አመት ደግሞ እየቆጠቡ ያሉ ነዋሪዎች እንዲሁም ደግሞ 100% የሚከፈሉ ባጠራቀም ነው እኛ ቤት ሳይሰጠን የከተማ አስተዳደሩ ለፈለገው ይሰጣል ለተፈናቃይ ለመንግስት ሰራተኛ ለልማት ተነሽ ተብሎ ይሰጣል። እንዴት ነው ይሄ ፈታዊ ነው ወይ እኛ ባጠራቀም ነው ገንዘብ ቤቱን ሰርቶ ለሌሎች ማስተላለፍ ይላሉ። ለዚህ ቅሬታ እርሶ ወይም እርሶ ቢሮ ምን ይላል? ይሄ እንግዲህ ከተማው ልማት የኔ ነው የዛኛው ነው የሚባልበት ሁኔታ ይኖር እንደማይችል አቃለሁ። የከተማው ልማት የሁላችንም ልማት ነው ሁሉም ዜጋ ልማት ነው። ስለዚህ ከተማው ውስጥ የሚደረጉ ልማቶች የሁሉም ዜጋ እንደመሆኑ መጠን ለልማት ተፈልጎ የሚነሱ ቦታዎች ላይ ቅድሚያ ይሰጣል። ይሄ በመመሪያ የተቀመጠ ጉዳይ ነው። ስለዚህ የመነሳት ጣፈንታው ካለው ለበስተቀር በልማት የመነሳት ጣፈንታው ካለው ለበስተቀር ሁላችንም ጋር ይደርስ የሚችል ጉዳይ ነው። ስለዚህ ወደ ልማት የተነሳ ሰው ቅድሚያ መሰጠቱ እኔ ያህል እንትል ያስብል አይችልም። እንዲያውም ትክክለኛ መፍትሄ ነው መንግስት የሰጠው ብለን ነው የምናስበው። ስለዚህ ለልማቱ አስተዋጽኦ እንዳደረጉ ተደርጎ ነው መወሰድ መቻል ያለበት። ቁጠባኛ በቁጠባው ነው የሚባለው ቁጠባው በራሳቸው አካውንት ስለ የሚቀመጠው ይሄ ደጋግ ምን የመለስ ነው ምላሽ ነው። አንዳንድ ጊዜ ያው አንዳንድ ሰዎች በተሳሳተ መንገድ ይተረጉሙታል። እነሱ በቆጠቡት እኛ አንሰራም ተበድረን ነው የምንሰራው። ራሱ የቆጠበውን ራሱ አካውንት ውስጥ እንዳለ ማረጋገጥ ይችላል ባንክ ሄዶ። ይሄንን ማለት ነው በፈለገ ጊዜ ማውጣት የሚችለው እኮ በራሱ አካውንት ነው የሚቀመጠው። ስለዚህ እና ተበድረን ነው የምንሰራው ትክክል ነው። ረጅም ጊዜ ቆይቷል በምንፈልገው ፍጥነት ማዳረስ አልቻልንም። የተወሰነ አሁን የሚቀሩ አሉ ግን ደግሞ አሁን በምንላቸው አማራጮች አሁን ባለው የኮንስትራክሽን የግንባታ ዋጋ መናርና አንጋት ያይዞ የተፈጠሩ ችግሮች አሉ። ግን ደግሞ የሚቻለውን ሁሉንም አማራጮች ኤግዞስት ለማድረግ እየተሞከረ ነው። ቤት ዋነኛ የልማት ጉዳይ ስለሆነ ማለት ነው። የመጨረሻ ጥያቄ የማደርገው የጋራ መኖሪያ ቤት ለመግባት ግማሹ ያጠራቅማል አንዳንዶች ደግሞ 100% ከፍለው ቤት እስካሁን ያልደረሳቸው አሉ። 100% የከፈሉ ቤት ፈላጊዎች ግን ቤት ያላገኙ የነሱ እጣ ፈንታ ምንድነው? ያው ቁጠባ እንግዲህ 40 60 20 80 ፕሮግራሙ ፐርፐዝሊ ነው ፕሮግራም ሆኖ የተዘረጋው ማለት ነው። እንደያቅሙ ሰው 40% የቆጠበ ሲደርሰው 60%ቱን በባንክ ተበድሮ እንዲከፍል 20% ፕሮግራሙ ይሄ ነው እንጂ ቀድሞ በቆጠበው ሚል አሰራር የለውም በመመሪያው በአሰራሩ መሰረት። ስለዚህ እጣ ፈንታቸው ምንድነው የሚለው አሁን ቅድም ለሌሎቹ ባልነው መሰረት የቤት አቅርቦትን ማፍጠን ነው። ሌላ አማራጭ የለም። የቤት አቅርቦቱን በተለያየ አማራጭ እንዲፈጥን እያደረግን ነው። የግላሚዎቹን በዛ መጠን በተቻለ መጠን በጣም ትሎች እየተከፈቱ ነው። የ70/30 ፕሮግራም ቅድም እንዳልኩ ነው። የኪራይ ቤት የመገንባት ስራም እንደዚሁ የማህበራት ቤቶች ቤት አቅርቦቱ ላይ አይነተኛ የሆነ ለውጥ ማምጣት የሚቻልበትን እድል ለመፍጠር ከተማ አስተዳደሩ የሚችለውን ያህል እያደረገ ነው። አሁንም ጥረታችን እየቀጠለ ነው ያለው። በእርግጠኝነት እነዚህ በሂደት የሚፈቱ ችግሮች ናቸው ብዬ አስባለሁ። መልካም። አቶ ሽመልስ ታምራት የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ዋና ዳይሬክተር፣ ተገልጋዮች ወይም አድማጮቻችን ለሚያነሷቸው ጥያቄዎች በየትኛውም ቦታና ሰዓት ሆነው ምላሽ ከሚሰጡ የስራ ኃላፊዎች መካከል አንዱ እርሶ ነዎት። ለዛሬም በጠዋት የደወልኩሎ ለአድማጫችን ለአቶ ገብሩ ወየንና እኔም ላነሷቸው ጥያቄዎች ምላሽ ከማብራሪያ ጋር ስለሰጡ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ። እኔም አመሰግናለሁ። እግዚአብሔር ያክብርልኝ።